بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. ودي تكبراتشو واندموشي ناهتوشي زاري كتواتو تنش عرف الجيني قباهوت سلالة متشي نبرة لما نيوم بزاري ولت يألتو ويميكانو ماستاو شايلاي زاري ራሴንም እናንተንም ላስተውስ የፈለኩበት ሁለት ጉዳይ አለኝ። አንደኛውና የመጀመሪያው በአላህ Subhanahu Wa Ta'ala በቁርአኑም ላይ እንደዚሁም በነብዩ ሰለላሁ ዐለይሂ ወሰለም ከመነገሩ ብዛት እንደዚሁም ደግሞ አላህም Subhanahu Wa Ta'ala በቁርአኑ ላይ በተርቲብ ደረጃ ወይም በአቀማመጥ ደረጃ ግዴታ የሆኑብን ነገሮች በሚጠቅስበት ወቅት እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም እስልምና የተገነባበትን ትልቁ ነገር ሲነግሩን አምስት መሰረታዊ ነገሮችን ሰጥተውን አንደኛው ሶላት ነው። እና ብዙ ወንድሞችና እህቶች ከሚያነሷቸው ጥያቄዎች በመነሳት አንድ ዛሬ አንዳንድ በስራ ምክንያት እንደዚሁም ደግሞ በጉዞ ምክንያት ወይም ደግሞ አንዳንድ ጊዜ ከስራ ቦታ ወደ ቤታቸው በመመለስ ላይ መንገድ ላይ ክራውድድ ወይም የመጨናነቅ ነገር ኖሮ መኪና ውስጥ ብዙ ሰዓት የመቆየት ግዴታ ያለባቸው እንደኛ አካባቢ ያሉ ሰዎች አንዳንዴ ይሄ በአረቡም ዓለም አጋጣሚ ዋለና እንደዚህ አይነት ወይም በስራ ምክንያት በተለይ እህቶቻችን ሰው ቤት የሚሰሩ ጊዜያቸውን በራሳቸው ፍቃድ በዚህ መልኩ እናደርግ የማይሉ እህቶቻችን የሚቸገሩበት የሆነ ጉዳይ ነው። እሱ ምንድነው? ሶላት ወቅቱን በተመለከተ ነው። እና የሶላት ወቅቶችን በተመለከተ በነብዩ ሰለላሁ ዐለይሂ ወሰለም የተማርነውን በትክክል ከያዝነው አላህ ካለ በምንም ሶላት የሚባል ነገር ሳያመልጠን በዛ በተሰጠን ሊሚት ውስጥ አላህ ባሰፋው ማለት ነው ልክ እየተንሸራሸረን መስገድ እንችላለን። ይህንን ርዕስ ያመጣሁበት ምክንያት እና ዋናው ምንድነው የተወሰኑ እህቶቻችን እንዲሁም ወንድሞቻችን ሶላተ ዙሁር ለምሳሌ ወቅቱ 1 ሰዓት ላይ ከሆነ ማለት በእናንተ አጠራር 7 ሰዓት ላይ ከሆነ ምሳ ሰዓት ላይ ከዛ ኢቃም እስኪል ድረስ ምናምን እስኪሰገድ አጠቃላይ ያለው 20 ደቂቃ ቢሆን ስለዚህ 7 ሰዓት ከ20 ወይም ከ25 የመሳሰሉት ነው ማለት ነው የሚያልቀው ሶላት ወይም በጣም ከረዘመ ተኩል ነው ማለት ነው። ስለዚህ ከተኩል ካለፈ በኋላ በቃ ሶላት ዙሁር አመለጠኝ ከዚህ በኋላ ምንም ሶላተ ዙሁርን መስገድ አልችልም ማለት ነው በሚል ሙሉ በሙሉ ሶላተ ዙሁር የሚባለውን ያሳልፋል። ወይም አስር ሶላት እንደዛው ጊዜው ትንሽ አለፍ ካለ በቃ ሶላቱ ሰዓት አለፈብኝ ብለው ጭራሽ አይሰግዱም ማለት ነው። ወይም ደግሞ በቃ ከሚቀጥለው ሶላት ጋራ ሰግደዋለሁ ብለው እስከ መግሪብ ድረስ የሚጠብቁበት ሁኔታ አለ። እንደዚሁም ሶላት አልፈጅርም እንደዛው አዛን ብሎ ኢቃም እስከሚል መስጊድ ላይ ካለፈ በቃ አለፈ ብለው የሚያስቡ ሰዎች አሉ። ስለዚህ አውቃተ ሶላት የሚባለውን ወይም የሶላት ወቅቶችን በደንብ ማወቁ ተገቢ መሆኑን አመንኩኝ። ስለዚህም ነው የሶላት ወቅት ምን ያህል አላህ Subhanahu Wa Ta'ala ገደብ እንደሰጠን በደንብ ካወቅ ነው በዛ ገደብ ልክ ባመለጠን ጊዜም ልናገኝበት የምንችለው ሰዓት ካለ በዛ በማካካስ ቢያንስ ወሳኝ የሆኑ ወቅቶችን እንዳናልፋቸው ለማስተዋወስ ፈልጌ ነው ወንድሞቼ እህቶቼ። ከዚህ አንጻር አላህ Subhanahu Wa Ta'ala በቁርአኑ ላይ ምን ይላል? ان الصلاه كانت على المؤمنين كتابا موقوتا ይላል። ان الصلاه كانت على المؤمنين كتابا موقوتا ይህንን የቁርአን አያት ማለት አንድ ሶላት ሁልጊዜም ሶላት የሚባለው በአላህ ዘንድ እኮ በጊዜ የተገደበ ነው እንደማለት ነው። ስለዚህ ሶላት የሚባለው ነገር ጊዜ ተገድቦለት አላህ Subhanahu Wa Ta'ala ያስቀመጠው ነው። ስለዚህ በያን ገደብ ግን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ በሰራም ሰርተው ጅብሪል አለይሂ ሰላምም በመድር ላይ ወርዶ ነብዩ ሰለላሁ ዐለይሂ ወሰለም በዚህም ጊዜ ስገድ ብሎ አሳይቷቸው አልፏል። ዑለማዎቹ ፍቅህ ላይ ወይም የቁርአኑና የሐዲሱን ጨመቃ ወይም የዛን ትምህርት በደንብ አድርገው የማብራራቱ ሂደት ላይ አልሐምዱሊላህ በፍቅህ ኪታቦች
سفينه النجا بافضل شجاع وبيبالو كتابوش لاي بدن بادرغو علماءوچو زرزروتال يا شافعي مذهبم يا ابو حنيفه يا كلهم مذهب مالتنو انا كلهم يمسمامابتن يهونون بابزانياو يمسمامابت يهونوننا يعني لياسكيدن يميتشل يهونو هونيتاوش قالو يانن نو مالتنو لا زاري لاستاوساچو مفلغاو ليلاو قرتو يا صلاتن غداي بتملكته አጠቃላይ ሁኔታ በማሳለፍ ረገድ ሙሉ በሙሉ በማሳለፍ ረገድ ከባድ መሆኑን የሚያሳየው ይህ ان الصلاه كانت على المؤمن كتابا موقوتا የሚለው የቁርአን አያት ሰላት በጊዜ ኮይ ተገደበች ናትና ሁሉም የየራሱ ወቅት አለው የሚለው የቁርአን አያት የመጣበት ሰሃባዎቹን አላህ Subhanahu Wa Ta'ala ነብዩንም ጭምር ማለት ነው ሌላው ቀርቶ ጦርነት ላይ እንኳን ብትሆኑ ሰላቱን እንዳትተው ብሎ ነው አላህ Subhanahu Wa Ta'ala ቁርአን ላይ ያመጣው واذا كنت فيهم لال سوره النساء لاي واذا كنت فيهم فاقمت الصلاه فلتقم طائفه منهم معك ولتاتي طائفه اخرى لم يصلوا فليصلوا معك ولياخذوا حذرهم واسلحتهم ياله يمناغرو نو ايه من مالت نو واذا كنت فيهم فاقمت الصلاه فلتقم طائفه منهم معك النزيه جهاد لاي ابراو يميوطوت صحاباوچو رضي الله عنهم ابراو باللوبت انتم كجهادو غار تساتافي باللهبت غيزي ليلاو قرتو طالات فيتلفيت غطماچو يتواغاچو انكون باللهبت ساعات لاي صلاه يدرسباچو كهونه يانن صلاه سجدوت انتم اسجده ياوم بجماعه مالتنا بطام ميغرمو هينو ارغط صلاه الخوف ميبال الله بهاي بديناچن ይሄ ከሶላተ الخوف አንዱ ነው ግን እንደገና ደግሞ የሶላተ الخوف ሌላው አሰጋገድ በጣም ነገሮች በጣም በሰፍተው ምንም ጀማዓ ሆኖ መስገድ የማይችሉበት ደረጃ ሲደርሱ ብቻቸው ምናም የሚሰግዱበት ሁኔታ አለ ነገር ግን አላህ Subhanahu Wa Ta'ala ሌላው ቀርቶ ጦርነት ላይ ይቆል ነብዩ ሰለላሁ ዐለይሂ ወሰለም አብራዋቸው ባሉበት ጊዜ አንደኛ ጀማዓ ሶላት እንዲሰግዱ አንድ ላይ ከህዝብ ጋር እንዲሰግዱ ግን አሰጋገዱ ላይ ግን ደግሞ በዛው ልክ እነርሱን የማይጎዳ የሆነ ማለት በሶላት እየሰገደ ሰውየው እንዲሞት ስለማይፈልግ እንዳይሞቱ ማለት እንዳይገደሉ በጠላት ደግሞ የሚደረግበትም ሲስተም ባለበት ሁኔታ ግን ሶላታቸውን በዛም ወቅት ላይ እንዳይተውት አድርጎ ነው አላህ Subhanahu Wa Ta'ala ይመከራቸው ስለዚህ አላህ ምን አለ واذا كنت فيهم فاقمت الصلاه فلتقم طائفه منهم معك ولياخذوا حذرهم واسلحتهم فاذا سجدوا فليكونوا من ورائكم ولتأتي طائفة أخرى لم يصلوا فليصلوا معك وليأخذوا أسلحتهم وليأخذوا حذرهم ود الذين كفروا لو تغفلون عن أسلحتكم وأمتعتكم فيميلون عليكم ميلة واحدة الله Subhanahu Wa Ta'ala ليلاو قرتو الزيه يا جهاد وقت ويميت أورنت وقت قب قب وقت لايت ألا توتشاتشو እስልምናችሁን በመያዛችሁ ከእስልምናችሁ ውጡ በማለት ወይም ከሀገራችን ውጡ በማለት የሚታገሏችሁ የሆኑ ሰዎች ፊት ለፊት ባሉበትና ጦርነት ገጥማችሁ ባለበት ወቅት እንኳን አንተ እነሱ ጋር ሆነ አሰግዳቸው ካለ በኋላ አላህ Subhanahu Wa Ta'ala በመታሰግድበት ወቅት ለምሳሌ 3 ረድፍ ወይም 4 ረድፍ ከኋላ ቢኖር የመጀመሪያው ረድፍ ማለት የመጀመሪያው ሰልፍ ላይ ያሉት ሰዎች ካንተ ጋር እስከ ሱጁድ ድረስ እስከሄዱ ድረስ ሌሎቹ ቆመው ይጠብቃሉ ገብቷችኋል እና የሶላተል ኸውፍ ወይም ደግሞ እንደዚህ በጦርነት ወቅት ላይ በሚሰገድበት ወቅት ያለ ሁኔታ ነው ስለዚህ فلتقم طائفة منهم معك ولياخذوا حذرهم واسلحتهم الى الله ሌሎቹ ግን አንደኛ መሳሪያቸውን ይዘው አጠገባቸው መሳሪያቸውን ይዘው እንደገና ደግሞ ሌሎቹ ጣላቶች ሲመጡ ማየት በሚችሉበት ሁኔታ ቆመው ይጠብቁ ይላል አላህ Subhanahu Wa Ta'ala ከዛ ከፊት ያሉት ሰዎች እስከ فاذا سجدوا فليكونوا من ورائكم ሌሎቹ ከኋላ ይሆኑና ይጠብቃሉ ከዛ በኋላ እነዛ ስጁድ ሲወርዱ ከጨረሱ በኋላ እነዛ ብድግ ሲሉ እነዚህ ደግሞ ይወርዳሉ ማለት ነው ወይም ይሸጋገራሉ ከፊት ያሉት ወደ ኋላ ይመጣሉ ከኋላ ያሉት ወደ ፊት ይሄዳሉ ራሱን የቻለ የተለያዩ 1 2 3 አይነት አሰጋገዶች አሉ በዛ አይነት መልኩ ፉቃሃዎቹ በተለያዩበት ማለት ነው ይሄ ነው ያሉት ንሽ አስተያየቶች ላይ ልዩነት ስላለ ነው ለጊዜው በጣም ዝርዝር ውስጥ ማልገባ ግን እስከዚህ ደረጃ
የሰላትን ጉዳይ ያውም በጀማዓ የመስገዱን ጉዳይ አላህ ሱብሃነሁ ወተዓላ ያከበደው ከሆነ ያ ማለት እኛም በማንኛውም በኖርማል ጊዜ በዋዛ ፈዛዛ ነገር ወይም በቀላሉ ነገሮች ሰላታችንን ልንተው አይገባም ወይም ልናስተላልፈውና በማይሆን ሰዓት ልንሰግድ አይገባም። ምክንያቱም በጣም በሚገርም ሁኔታ ሁላችሁም የምታውቁት ሱረቱ العصر الله سبحانه وتعالى والعصر سورة الماعون لي أرأيت الذي يكذب بالدين بلو الله سبحانه وتعالى سلا صلاة قداي يميان سابتي ونون آيات يجمروا بمن دنو أرأيت الذي يكذب بالدين بلو نيجمروا من مالتنو أيه وي إهي بيوم القيامة ويم بمجرشا كان يميكدون سو مال يكذب مالت በጣም ጠብቆ ነው የክዚብ አይደለም የክዚብ ማለት ይዋሻል ነው ግን ዩከዚብ ማለት ግን ያስዋሻል ነው ጭራሽ በቃ አኺራ ሚባል የለም የውመል ቂያማ ፊት አላህ ፊት ቀርቦ መጠየቅ የለም የሚያስብል ደረጃ አይነት አቋም የወሰደውን ሰው አይህው ይላል አላህ Subhanahu Wa Ta'ala ከዛ ይህ ሰው የዚህ አይነቱ ሰው ምን አይነት ነው በአክሽን ነው የሚገለጸው በምንድን ነው ብሎ አላህ Subhanahu Wa Ta'ala አንደኛ أرأيت الذي يكذب بالدين فذلك الذي يدعو اليتيم على عندنا يتيم يميغفتر مالت ولاج ألبا يهونو أورفانوچن يميغفتر مالتنا يميابارر مالتنا ونا لنسو چراش بوتا يميسد چلا يميل يميغفتراچو مالتنا عندي هنا يتيم ميغفا يتيم غفي مالتنا ولتنيا ولا يحض على طعام المسكين مسكين يهونو سووچن ويم دغمو የለት ጉርሳቸው በጣም ጠባብ የሆነባቸውን ሰዎች የኔ ቢጤዎች ተብለው የሚጠሩትን በተለምዶ እንደነዛ አይነት ሰዎችን ሰዎች እንዲመግቧቸው ሰዎች እንዲንከባከቧቸው ሰዎች ካጠገባቸው እንዲቆሙ የማያበረታታ ይላል አላህ የማያበረታታ ሱብሃንአላህ ያውም የማይሰጥ የማይመግብ የምናምን አይደለም የማያበረታታ ሰዎች ሱብሃንአላህ ምግብ እንዲሰጧቸው ولا يحض على طعام المسكين ማለት ምስኪኖች እንዲበሉ አድርጓቸው ብሎ ሰዎችን የማያበረታታ ይላል አላህ Subhanahu Wa Ta'ala ከዛ በኋላ እንግዲህ ይሄ በነገራችን ላይ ከአላህ ሐቅ የበለጠ የሰዎች ሐቅን በጣም እንድንጠነቀቅ የሚል ይመስላል በየውም القيامه ሰዎች ሲዋሹ ወይም ደግሞ የውም القيامه ላይ ያላቸው እምነት ሲደክም አንዱ ምልክቱ የቲሞችንና ምስኪኖችን ችላ ማለት መሆኑን ነው የሚያሳየን ከዛ በኋላ አላህ ምን አለ يكذب بالدين فذلك الذي يدعو اليتيم ولا يحض على طعام المسكين فويل للمصلين አለ ሰጋጆች ናቸው አስቡት فويل للمصلين ያለው እየሰገዱ ራሱ እነዛ የሚሰግዱ የሆኑ ሰዎች ግን ወየውላቸው ይላል አላህ ስማ ወየውለ እየሰገዱ ወየውላቸው ይላል ለምን እንደው እየሰገዱ ወየውላቸው የሚለው الذين هم عن صلاتهم ساهون ምክንያቱም ከሰላታቸው ይዘናጋሉና ነው ስለዚህ ከሰላታቸው ይዘናጋሉ ማለት ምን ማለት ነው ዙሁርን ይሰግዳሉ አስር አይሰግዱም አስርን አይሰግዳሉ መግሪብ አይሰግዱም በሌላው አፈሳሰር አንዳንዴ እየሰገዱ ደግሞ ሰላታቸው ላይ ዝንጉ ናቸው ማለት ሰላቱን በግብር ይውጣ ነው የሚሰግዱት ማለት ከልባቸው ከውስጣቸው በደንብ አስበውበት ሚሉትን ነገር አውቀው አላህን Subhanahu Wa Ta'ala አስበው አይደለም የሚሰግዱት ለማለት ነው ስለዚህ በሁሉም ቢሆንም ግን አን ስለሚል በቁርአኑ አን የምትለው ከሰላታቸው ስለሆነ الذينهم في صلاتهم بالنورو ሰላታቸው ውስጥ ሆነው خشوع ላጡ ሰዎች ምናን በሚለው ልንፈስረው እንችል ነበር ግን አን የምትለው متعدينات يعني بنتل ላይ በአረብኛ አገላለጽ ከሰላታቸው ስለሆነ የሚለው ብዙ ጊዜ ሰላታቸውን የሚተው ናቸው የሚተው ማለት አንድ ሳምንት ይሰግዳል ሁለት ሳምንት አይሰግድም አንድ ቀን ይሰግዳል እንደዚህ እንደፈለገ ነው የሚሰግደው ወይ ጁማዓ ብቻ ይሰግዳል እና እንደዚህ አይነቱን ሁኔታ አላህ Subhanahu Wa Ta'ala ሲቃወም ነው እነዚህን ሰዎች እንግዲህ አላህ Subhanahu Wa Ta'ala የሚወቅሰው ማለት አርአይተ الذي يكذب بالدين ብሎ ነው የጀመረው ስለዚህ ሶላት እየተሰገደ እንኳን ግን የሶላቱ አሰጋገድ ሰርዓት ግን በጣም ሲበለሽ يعني አደጋው ከፍተኛ መሆኑን ነው የሚያሳየን ከዛ በኋላ አንድ ሌላው እንግዲህ ዛሬ ዋና የመጣሁበትና ላስተዋውሳችሁ የፈለኩት ጉዳይ በሶላት ጉዳይ ላይ ሶላት واجب ነው ግን واجب موسعና واجب مضيق የሚባል ነገር አለ በኡሱል الفقه ላይ ካለው የቁርአንና የነብዩ صلى الله عليه وسلم حديث ጨምቀው በሶላቱ ጉዳይ ላይ واجب ወቅት የሚባል አለ
واجب وقت ميبال الله واندغنا واجب موسع ميبال الله مالت صفا ياله واجب الله غيزيو صفا ياله يتسطح واجب مالتنا لمثال يظهر صلاه يظهر صلاه ويم كفجر نجمر ان شاء الله فجر صلاه بميملكت بمنجمربت وقت يمجمراو لك اذان سيل مكناتهم كذافيت مسجد اي فقدم صلاه الفجر صلاه الفجر عندندوش بتام ازي اكبابي امريكا يوروب منامن اكبابي كاغاطمو ينغروش عندندو مسجد لاي راسو يناغرالو عندندوچو صلاه يا صبح صلاهن عندندي لمثالي انياغا اهم منسجدو 5 لاي بيهون ويم 6 لاي بيهون اذان يميلو راسو 6 لاي نو مالت بنانتا 6 ساعات اندمتلو طوات مالتنا وطوات كطواتو 6 ساعات لاي غنا طوات ودا سرا منامن ساعات تهدو مالتنو بطواتو يفجر صلاه لاي نا 6 ساعات لاي كونه منسجدو ويم نانتا 12 نو متلوت اندزا مالتنو نا يا صلاه لاي 6 ساعات لاي مسجد كاللبت اذان يميلو ب 6 كونه በዛ ነበር መሰገድ የነበረበት ግን አንዳንዱ ሰው ስራ ስለሚሄድ ብሎ 5 ላይ ሰግዳ በጧት ስለሚሄድ ስራ ስለዚህ 5 ይሄ ሰላቱ ፈጅር ሰላት ከሰላት አዛን ከማለቱ በፊት ቢሰግዳ አንድ ሰው ተቀባይነት የለውም ጭራሽ ተቀባይነት የለውም ስለዚህ ከሰላት አዛን ካለ በኋላ ነው መስገድ ያለበት ግን አዛን ካለ በኋላ ግን ፀሐይ የምትወጣው ስንት ሰዓት ነው ለምሳሌ እኛ ጋ ባለው እንትን ላይ ባለው የታይም አጠቃቀም በእንትን ላይ በአዛን በሚለው አፕሊኬሽን ላይ ሶላተል ፈጅር 6 ሰዓት ላይ ነው ካለ ፀሐይ የምትወጣው ደግሞ 7 ሰዓት ላይ ሊሆን ይችላል ማለት ከአንድ ሰዓት በኋላ ማለት ነው ስለዚህ ፀሐይ የምትወጣው አንድ ሰዓት ከሆነ 7 ሰዓት ማለት የምትወጣ ከሆነ 6 ሰዓት ላይ ከሆነ ሱብሂ የሚገባው 1 ሰዓት አለህ ማለት ነው ጋፕ 1 ሰዓት ሙሉ ጋፕ አለ በዚህ በአንድ ሰዓት ውስጥ ስራ እንኳን ምትሄድ ቢሆን ስራ ቦታ ሄደ ስገድ ወይም መንገድ ላይ ስገድ በጣም መንገዱ ረጅም ሆኖ አስቸጋሪ የሚሆንብህ ከሆነ ማለት ነው ወይም የሚሆንብን ከሆነ ስለዚህ መስገድ ያለብን እንደዛ ርቀንም ቢሆን ማለት ሰላቱ ልክ የሚቆምበት ሰዓት ላይ እኛ ማንችል እንኳን ከሆነ مسجد مسجدም ሆነ ወይም ቤታችንም مسجد ማንችልበት ሁኔታ ካለ ቀድመን 5 ሰዓት ወጥተን ወደ ስራ መሄድ ካለብን ስለዚህ ፀሐይ ከመውጣቷ ለምን 2 ደቂቃ በፊት አይሆን مسجد ይሻላል ግን ፀሐይ ከወጣች በኋላ ከ2 ደቂቃ እንኳን ብትሰግደው ልዩነቱ በጣም ከፍተኛ ነው በጣም ከፍተኛ ነው ስለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲነግሩን من ادرك ركعه يعني አንድ ረካዓ እንኳን ያገኘ ሰው ወቅቱ ሳይወጣበት فقد ادرك الصلاه صلاهቱን አገኘው ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም አንድ ረካዓ እንኳን ያገኘ ማለት ነው ያ አንድ ረካዓ ወቅት እንኳን ካገኘ صلاهቱን አገኘው ስለዚህ ይሄን የመሰለ እድል ለምን እናሳልፋለን ገብታችኋል ይሄ አላህ ነው ያሰፋው ይሄንን ነገር አቅም በማይኖረን ጊዜ አቅሞች ነገሮች ሁሉ በሚጠቡበት ጊዜ ስራ በጣም በመንወጠርበት ጊዜ ወይም ጉዞ ላይ በመንሆንበት ጊዜ ወይም በመንታመምበት ጊዜ ወይም ጣሃራ ሴቶቹ አንዳንዴ የወራባ ምናምን መዛባት ነገር ይመጣና አሁንም በታጠብ ወይም ደግሞ አሁንም ውዱ ማረግ ሲኖርባቸው አንዳንድ ፈሳሽ የሚያስቸግራቸው አሉ በተለይ እርግዝና ላይ በሚሆኑበት ወቅት አንዳንድ ሽንት መቋጠር የሚያቀታቸው ሰዎች አሉ የሱካር በሽታ ያለባቸው ወይም በሌላ ምክንያት ማለት ነው ስለዚህ ለነዚህ ሁሉ መድኃኒት እንዲሆን ነው አላህ ይሄንን አይነት ትምርት የሚሰጠን አላህ ቁርአን ላይ ያስቀመጠው ሶስቱን ወቅት በሰፊው ነው ያስቀመጠው አላህ ምንድነው የሚለው አቂሚ ሶላተ ሊዱሉኪ ሸምሲ ኢላ ገሰቂ ሌይል አለ ይሄ እንግዲህ የቀኑ የወቅት ሶላት ነው ያኒ ከዙሁር ሶላት ጀምሮ እስከ ማግሪብ ድረስ ያለው ወቅት አንድ ወቅት ነው ከዙሁር ሶላት ጀምሮ እስከ ማግሪብ ጊዜ ድረስ ማለት ፀሐይ እስከምትጠልቅ ድረስ ስለዚህ ዙሁርና አስርን በዚህኛው መሃል ዙሁርና አስርን በዚህ መሃል አስሩን ወደ ዙሁርም እየወሰድን ችግር ጊዜ ሲያጋጥመን ዙሁርም ደግሞ ወደ አስር እየወሰድነው አስርም ዙሁርም አንዳንዴ በወቅቱ በዛው ባል በተጻፈልን ወቅት ላይ መስገድ ሳንችል ስንቀር እስከ ማግሪብ ድረስ ፀሐይ ከመጥለቋ ጥቂት ደቂቃዎች በፊት ማለት 5 ደቂቃም ቢሆን ባለው ጊዜ ውስጥ እንደምንም ብለን ተሟሙተን መስገድ አለብን ይሄ ነው እንግዲህ واجب موسع ይሉታል ወይም ሰፊ የሆነ የግዴታ ጊዜ ማለት ነው አላህ ነው ይሄን ያሰፋው አላህ ነው Subhanahu Wa Ta'ala የሰጠን ይሄንን ደግሞ ለማጠናከሪያ
ይህንን ለማጠናከሪያ ነብዩ ሰለላሁ ዐለይሂ ወሰለም በራሳቸው በቡኻሪም በሙስሊም በተዘገቡ ሐዲሶች ላይ ጅብሪል ዐለይሂ ሰላም መጥቶ በዚህ ጊዜ ስገድ ብሎ እኔን አሰገደኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ጊዜ ስገድ ብሎኝ አሰገደኝ አሉ ዙሁር ሰላተን። ከዛ እንደገና ደግሞ አሳልፎ ደግሞ በዚህ ሰዓትም ደግሞ ስገድ ብሎ አሳየኝ አሉ። ይሄ ያሳየው ወቅት ላይ ሰፊ ጊዜ ነበር ልዩነቱ ማለት ነው። ስለዚህ ይሄኛውን ከዐስር ጋር አስጠግቶ ይሄኛውን ዐስርን ወደዚህ አምጥቶም ሰግዶ አሳይቷቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ይሄ ነው አንደኛው አቂሚ ሰላተ ሊዱሉኪ ሸምሲ ኢላ ገሰቂ ለይል የሚለው አንድ ወቅት ነው። ከዛ በኋላ ያው የሌሊቱ ሶላት ደግሞ አለ ገሰቂ ለይል የሚለው ከፀሐይ ከጠለቀች በኋላ ደግሞ ባሉት ጊዜዎች ላይ ያለው ሶላት ነው ከመግሪብ እና ኢሻ ማለት ነው። መግሪብ እና ኢሻ ደግሞ ታይሙ በኢማሙ ሻፊዒ ረሂመሁላህ በዝሃብ በቀራነው መሰረት ሶላተ ኢሻ ከመግሪብ ሶላት አለፍ ካለ በኋላ መግሪብ ሶላት ጥበቱ አንዳንድ ዑለማዎች በኢማሙ ሻፊዒ መዝሃብ ውዱእ አድርገህ እስከምትሰግድ ብቻ ነው ይላሉ። በቃ አለቀ ያ ዋናው ማለት አወሉል ወቅት የሚባለው ማለት ነው። በቃ እንደውም ሱና ራሱ አይሰገድም ነው የሚሉት። ምክንያቱም ጊዜ የለህም። በቃ ውዱእ አድርግና አዛን አድርገህ ሰግደህ ስትጨርስ መግሪብ አለቀ ብለው ነው የሚያስቡት። ያም ነው ወቅቱም እንደዛ ነው። ሸፈቅ አልአህመር የሚባል ፀሐይ ከጠለቀች በኋላ የሚታይ የሆነ እንትን እሱ ጥልቅ ብሎ ሲጠፋ ኢሻ መጣ ማለት ነው። ኢሻ መጣ ማለት ኢሻ በሚመጣበት ወቅት ኢሻ ገደቡን ደግሞ በተመለከተ እስከ ፈጅር ሰላት አዛን እስኪል ድረስ ነው የሰጡን በኢማሙ ሻፊዒ መዝሀብ ለምሳሌ ማለት ነው። ይሄ እንግዲህ ለምንድን ነው የሚያስፈልገን? መስጂድ ለማይሰግዱ ሰዎች አንደኛ፣ ሁለተኛ በአወለል ወቅት መስገድ የማይችሉ ሰዎች በተለያየ ምክንያት አንዳንዴ ዝናብ ይዘናል፣ አንዳንዴ መንገድ ላይ መኪና አሁን ለምሳሌ ዋሽንግተን ዲሲ የሚባል አገር አለ እኛ ጋዚ ከዋሽንግተን ዲሲ ወደ ቨርጂኒያ አንዳንዴ ከዐስር ሰላት በኋላ ወይ ዐስር ሰላት በፊት ከተነሳህ መኪና ይዘህ አንዳንዴ መግሪብ ይገባባሃል ወደዚህ ለመምጣት በጣም አስቸጋሪ ነው። መንገዱ ክራውድድ ነው፣ መኪና በጣም ይበዛል። ስለዚህ ሃይዌይ ላይ ነህ፣ አቁመህ እንኳን ልስገድ ብትል አትችልም። እንደዛ አይነት ችግሮች ሊፈጠሩ ይችላሉ። ስለዚህ እንደዛ ወይም ደግሞ አንዳንዴ ሱቅ የሆነ ነገር እገዛለሁ ብሎ አንድ ሰው ይወጣል። ከገባ በኋላ ሱቅ ውስጥ ይሄን ሲል ይረፍድበታል። እንዲህ አይነት ነገር በሚሆንበት ወቅት አይ ሰላቴ ይቅር ብሎ ወይም ደግሞ ሰላቱን ዙህሩን ሰላት እስከ ኢሻ ድረስ ማቆየት የለበትም። ወይም ዐስሩ ሰላቱን እንደሚያልፈው ያወቀ ጉዞ እየሄደ እንደሚያልፈው ካወቀ ማምጣት ነው ያለበት። ዙህር ሰላት ላይ አምጥቶት ዐስርንም ዙህርንም አንድ ላይ ሰግዶ ከዛ በኋላ ፍሪ መሆን ይችላል፣ መንገዱን መቀጠል ይችላል። በተለይ ረጃጅም ጉዞዎች የምንሄድ ሰዎች፣ ረጃጅም ጉዞ ስራ የምንሰራ ሰዎች፣ አንዳንዴ ታክሲ ነው የሚሰራው ሰውየው። ታክሲ ሲሰራ ሰውየው ገብቶ የት ውሰደኝ እንደሚለው አያውቅም። እዚህ ሀገር በተለይ አሜሪካ ሀገር ከገባ በኋላ ሜሪላንድ ውሰደኝ ይለዋል። ከዚህ ከቨርጂኒያ ሰዓቱን ሲያየው በጣም የሚጣበብበት አይነት ከሆነና የዚ አይነት አጋጣሚዎች የሚበዛበት ከሆነ ይሄ አይነቱ ሰው የስራው አካሄድ የሚያሳየው ከሰላቶችን ሰብስቦ እንዲሰግድ የሚያስፈቅደው አይነት ነው። ልክ እንደ ሰለሰል በውል ማለት ሽንቱ ተደጋጋሚ እንደሚመጣበት ሰው የመሳሰል ከመተው ነው። ይሄ ሁሉ የምነግራችሁ ሰላትን ከመተው የሚሻለው አማራጭ ነው። ከሰላትን ሙሉ በሙሉ ከማቆም የሚሻለው የሆነ አማራጭ ነው። ግን ከሁሉም ልክ በሰላተል ኸውፍ ላይ ያስቀመጥኩት ወሳኝ ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ የሰላተል ጀማዓ በጣም ውድነት አስፈላጊነትን ለማሳየት እና በወቅቱ ሰላት መስገድን ማለት በሰዓቷ ልክ አዛን ሲል መስገድን በተመለከተ ሌላው ቀርቶ ጦርነት ላይ እንኳን ባሉበት ወቅት ላይ ሰላታቸውን በስነ ስርዓቱ እንዲሰግዱ የመከራቸውን ነገር ስናይ ምን ያህል ጉዳዩ ከባድ መሆኑን ያሳየናል ማለት ነው። እንግዲህ ይሄ አንደኛው ነው። ከዛ ምን አለ ወቁርአን አልፈጅሪ ኢነ ቁርአን አልፈጅሪ ካነ መሽሁዳ። ከዛ በኋላ የፈጅር ሰላት ጉዳይ አለ። የፈጅር ሰላትን ጉዳይ እንዳስቀመጥኩት ነው። ስለዚህ ወንድሞቼ እህቶቼ፣ የዛሬ አጠቃላይ እንትኔ በተለያዩ ስራዎች ተጠምዳችሁ በተለያዩ ጉዳዮች ተወጣጥራችሁ ሰላታችሁን ሙሉ በሙሉ ከመተው
የሚሻለው ዋጅብ የሚባለውና ሰፊ ጊዜ የተሰጠው የሆነ ነገርን በስፋቱ ልክ መጠቀም መቻል አለበት። በስፋቱ ልክ ይሄ እውቀት ነው፣ ለእናንተ በጣም ወሳኝ ነው፣ ለሁላችንም ማለት ነው። ምክንያቱም ሳንጨናነቅ አንዳንድ ጊዜ ሰዎች በጣም እዚህ አንዳንዴ አሜሪካ ውስጥ ከሚያጋጥምና ሌላም አካባቢ ሊያጋጥም ይችላል አላውቅም፣ አንዳንድ ሰዎች ምን ብለው ይነግሩኛል የሚሰግዱት ቦታው የሚሰግዱበት ቦታ አሁንም ሰው እያንኳኳባቸው ለምሳሌ ይሰግዳሉ። ግልጽ ነው። ወይም እየፈሩ በአንድ አይናቸው ነገር እያዩ በአንድ እንደዚህ የሚሰግዱ ሰዎች አሉ። ከእንደዚህ አይነቱ ሶላት ወይም እየራበህ ወይም እንትን እያልክ እየተጨናነክ ወይም እንቅልፍ እያዳፋህ ከምትሰግድ ሶላት አርፈህ በስነ ስርዓቱ አረፍ ብለህ እንቅልፍም ካለ ጨርሰህ፣ ለምሳሌ አንዳንድ ሰው አይ እኔ እንቅልፍ በጣም እያዳፋኝ ስለሆነ ቶሎ ሰግጄ ዒሻን አሁኑኑ መተኛት አለብኝ በሚል እንቅልፍ እንደያዘው እያንቀላፋም ይሰግዳል። ከእንደዚህ አይነቱ አሰጋገድ ተኝተህ ተነስተህ ብትሰግድ ይሻላል። ማለት በደንብ ጠግበህ እንቅልፍህን በመሃል ተነስተህ ብትሰግድ ነው የሚሻለው። ይሄ የኔ ምክር ነው፣ የዑለማዎቹ ምክር ነው፣ በተለያዩ መጽሐፎቻቸው ላይ በእንዲሁም የነቢዩም ሰለላሁ ዐለይሂ ወሰለም ምክር ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? لا يصلي احدكم وهو يدافع الاخبثين ለምሳሌ አንዳችሁ ሽንትና እንትን ያጨናነቀው አይስገድ ብለዋል። اذا حضر العشاء والعشاء يعني አንዳንዴ ራትና ምንድነው ስሙ ዒሻ ሶላት አንድ ላይ ይቀርባሉ። ማለት አንተ ርቦሃል፣ በጣም ምግቡ ያስፈልጋል። ስለዚህ በአንድ አይን ምግቡን እያየህ አትስገድ። በበላው ይያልካ አትስገድ። ይሄ ሶላት መጣ ይያልካ አትስገድ። ገብቷችኋል? ስለዚህ ያለንበትን አህዋል ማየት አለብን። መስጊድ ምን ሰግድ ሰዎች ያው መስጊድ ላይ ቀድመን ተገኝተን አልሐምዱሊላህ ጊዜያችንን በደንብ ረትበን መስጊድ ላይ መስገዱ በጣም የተሻለና የተወደደ ነው። ግን መስጊድ ላይ መስገድ በማንችልበት ጊዜና ነገሮች ሰፊ ባሉበት ወቅት ላይ ያቺን ሰፊ ጊዜ መጠቀም ነው። ከዚህ ሁሉ እንግዲህ ከዚህ ከሰፊው ዓለም ጭራሽ ወጥቶ ማይሰግድ ሰው ደግሞ እንግዲህ አላሁል ሙስተዓን አላህ ሱብሓነሁ ወተዓላ ይጠብቀን ከእንደዛ አይነቱ ሰው። ማለት ሁላችንም አላህ ሱብሓነሁ ወተዓላ ሂዳያ ይስጠን፣ አላህ ሱብሓነሁ ወተዓላ መልካሙን ይምራን። ስለዚህ ወንድሞቼ እህቶቼ፣ ሶላተ ዙህር ሲባል ሶላተ ዙህር አዛን ካለበት ጀምሮ ከሱ በፊት መስገድ አይፈቀድም፣ ጁሙዓ ሶላት ካልሆነ በስተቀር። ጁሙዓ ሶላት ግን ከአዛን ከማለቱ በፊትም መስገድ ይቻላል። እንደዚህ ሀገር ለምሳሌ አንዳንዴ 11 ላይ ማለት ወደ 5 ሰዓት ላይ ራሱ ይሰገዳል፣ 6 ሰዓት ላይ ከዛ 7 ሰዓት ላይ 3 ጊዜ ይሰገዳል አንዳንድ መስጊድ ላይ። ለምንድን ነው? አላህ ቁርአን ላይ ሚን የውሚል ጁሙዓቲ ስለሚል ነው፣ እሱን ይዘው ነው። እና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ፣ ፀሐይ ገና አናት ላይ ሳትሆንና ጥላ ሳይኖር ሰግደን ኹጥባ ጨርሰን እንወጣ ነበር ይላሉ ሰሃባዎቹ። እና ይሄን ይዘው ደነ ኢማሙ አህመድ ሌሎችም ዑለማዎች ፈቅደዋል፣ ጁሙዓ ሲሆን ብቻ ከሶላቱ አዛን ከማለቱ በፊት ባለው ወቅት ላይ ሌላው ቀርቶ ከጧቱ 5 ሰዓት ጀምሮ ባለው ጊዜ መስገድ ይፈቅዱልናል። ያው ሐዲሱንም የቁርአኑንም አያት ኮንሲደር በማድረግ ማለት ነው፣ አንድ ላይ በማየት ግን ከዛ ውጪ ያለው ዙሁር ሶላት ግን በሚባልበት ወቅት ዙሁር ሶላት ለሚሰግድ ሰው መጀመሪያ አዛን ማለቱን ያረጋግጣል። አንደኛ እሱ ነው። አዛን ካለ በኋላ ወይም ሶላት ዙሁር የጥሪው ከተሰማ በኋላ ምንድነው መሆን ያለበት? እስከ ማግሪብ ድረስ ጊዜ አለ። ከዓስር ጋር አብሮ መስገድ ይቻላል። ዓስርም የሚያልፈው አይነት ከሆነ እስከ ማግሪብ ጊዜ ድረስ አለው ማለት ነው። ማግሪብ ግን ከገባ ሰውየው አለቀብለት ማለት ነው። የዛ ቀን ሰላትን መቼም የውም አልቂያማ ድረስም ቢሆን ሊያመጣው አይችልም፣ በምንም ሊተካው አይችልም። ቀዳ እያለ የሚሰግድ ሰው ምናምን አይተካው፣ በፍጹም አይተካው። ስለዚህ ያቺ ወቅት ሳታልፍብን ያኔ መስገድ መቻል አለብን ኢንሻአላሁ ተዓላ። አንዳንዴ አስር ሰላት በስራ መሃል ወይ በትምህርት መሃል የሚሆንብን አይነት ከሆነ ተማሪዎች፣ ያንን አስር ሰላቱን ከዙሁር ጋር አብራችሁ ስገዱ። ዙሁር ሶላት ሲገባ ምሳ ሰዓት ነው ብዙ ጊዜ የሚሆነው። ለምሳ ምናምን እንወጣለን፣ ምሳ ይፈቀድልናል። ስለዚህ ምሳ በልተን ዙሁራችንን ሰግደን አስራችንንም ደርበን ሰግደን ከዛ በኋላ እስከ መግሪብ ፍሪ መሆን እንችላለን። መግሪብ ሶላት ደግሞ ላይ ኢሻ የሚያልፈን አይነት ከሆነ ኢሻንም ወደ መግሪብ አምጥተን መስገድ እንችላለን። አይ ደግሞ ነገሮች በጣም ተጣቦብን መግሪብ ሶላት መስገድ የማያስችለን ደረጃ ከገባን ያንን መግሪብ ወደ ኢሻ ወስደን መስገድ እንችላለን። ወይም እስከ ሚድናይት እስከ እኩለ ሌሊት አለበለዚያ እስከ ሰላት አልፈጅር ባለው ጊዜ ሌሊቱ ሙሉ ሰፊ ነው በጣም። ስለዚህ በዚህ አይነት ሁኔታ ሰላታችን ሳያልፈን
በጥንቃቄ ልንሰግደው እንችላለን። ይሄ እንግዲህ ይሄ ሁሉ የተናገርኩት ዑዝር ላላቸው ሰዎች በተለያየ ምክንያት ዑዝሩን ሁሉም ሰው ራሱ ነው የሚያውቀው። ከአላህ ጋር ነው አላህን መሻወድ አንችልም። ፍሪ ሆኖ በጣም እየቻለ ጊዜ ያለው ዝም ብሎ የሚቀልድ ሰው ራሱ ላይ ነው የሚቀልደው፣ እኔ ላይ አይደለም። ጀማል በሽር አለ ብሎ ሊቀልድ አይችልም። ይሄንን ከራሴ ላይ አውርጃለሁ። ነገር ግን በተለያዩ ምክንያቶች እሱና አላህ በሚያውቀው እኔ ለአላህና ለራሳችሁ ነው መተዋችሁ ይሄን ነገር ማለት። ስለዚህ ራሱና አላህ መሃል በሚያውቀው ሁኔታ ተጣቦብኛል፣ ጊዜው አልችልም፣ እንደዚህ የተጨናነኩ መስገድ የለብኝም ብላ ወይ ብሎ በሚያስብበት ወቅት ይሄንን ሰፊውን አላህ የሰጠንን ጊዜ ዙሁር ከሆነ እስከ መግሪብ ድረስ፣ አስርም ከሆነ ዙሁር ጀምሮ እስከ መግሪብ ድረስ ያለውን ታይም መጠቀም አለበት። ፀሐይ ሳትጠልቅ መስገድ መቻል አለበት። ግን እንደዚህ ደግሞ በሚልበት ወቅት አንዳንድ ሐዲሶችን እንዳንረሳ ሰላትን አዘግይቶ ሆን ብሎ በማይበቃ ምክንያት አሳልፎ ፀሐይ ልትጠልቅበት ስትልክ እንደ ቁራ ትክል አድርጎ የሚሰግድ ሰው ደግሞ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሙናፊቅ ነው ብለዋል፣ አስመሳይ ነው ብለዋል። ስለዚህ ከአላህ ጋር ነው ጫወታው፣ ከኔ ጋር አይደለም። ከጓደኞቻ ለሰው ብለን ምን ሰግድ ከሆነ እዛው የቁርአን አያት ላይ ምን ይላል አላህ ሱብሓነሁ ወተዓላ الذين هم عن صلاتهم ساهون ካለ በኋላ እነዚያ ሰላታቸውን የሚዘነጉ ካለ በኋላ الذين هم يراؤون على الله ምን ማለት ነው? ይራኡን ማለት የሚያስመስሉ እንዲያዩላቸው የሚያደርጉ ማለት ነው። ይዩልኝ የሚሉ ማለት ነው። የሚሰግደው ለሰው ብሎ ነው ማለት ነው። ሰው እንዲያይለት ማለት በቃ ሰዎች ሲያዩ ይሰግዳል። ሰዎች ካሉ ይሰግዳል፣ ሰዎች ከሌሉ አይሰግድም። እና በዚህ አይነት መልኩ ለሰው ብሎ የሚሰግድ ከሆነ ይሄ ይራኡን ይላል አላህ ሱብሃነ እነዚህ الذين يكذبون بيوم الدين ካለ በኋላ አላህ ሱብሃነ ወይም አራአይተ الذي يكذب بالدين ካለ በኋላ بيوم القيامة የሚክዱ ሰዎችን አያያቸው ካለ በኋላ الذين هم يراؤون ሰው እንዲያይላቸው የሚሰሩ። ስለዚህ ለባል አይደለም የሚሰግደው አንዳንዱ ሰው፣ ለሚስቱም አይደለም መስገድ ያለበት። አንዳንድ ሴት ባሏ ካለ ትሰግዳለች፣ ባሏ ከሌለ አትሰግድም። አንዳንድ ባል ሚስቱ ካለች ይሰግዳል፣ እሷ ከሌለች አይሰግድም። ሰዎች ጋር ጎረቤት ጋር ምናምን ሲሆን ይሰግዳል። ለቅሶ ቤት ብሎ ሲሄድ ከሰዎች ብድግ ብለው ሲሰግዱ ይሰግዳል። አንዳንዱ እንደውም እንደተደገረን ያለ ውዱም ይሰግዳል። ይሄ يعني راسه ላይ ነው የሚጫወተው። አላህን ሱብሃነሁ ወተዓላ ፈርቶ አላህን ሱብሃነሁ ወተዓላ አስቦ አይደለም፣ ይሄ የራሱ ጉዳይ ነው። አላህ ይጠብቀንና ማለት ነው። ስለዚህ ራሳችንና አላህ መሃል ነገሮችን አስበን በስነ ስርዓቱ ኢንሻአላህ በሰዓቱ ልንሰግድ ይገባል። በጣም ሰዓቱ ሄደ። ያሰብኩት የነበረው ሁለት ርዕስ ነበረ። ስለዚህ ኢንሻአላህ አንዱን ርዕስ ለሚቀጥለው ቀን አሸጋግረዋለሁኝ። ላሁን አላህ ሱብሓነሁ ወተዓላ የመጨረሻ በዚህ የቁርአን አያት ላይ ስለጀመር ነው መዝጊያው الذين هم عن صلاتهم ساهون الذين هم يراؤون الذين هم في صلاتهم الذين هم عن صلاتهم ساهون ካለ በኋላ الذين هم يراؤون ነዛ እንዲታይላቸው የሚሰግዱ ማለት ነው ወይም ስራቸውን የሚሰሩ መጨረሻ ላይ ምን ይላል ويمنعون الماعون ይላል ويمنعون الماعون ማለት ሰዎች ጎረቤቶቻቸው አንዳንድ ነገር ሊበደሯቸው ሲፈልጉ ወይም እገዛ ሲፈልጉ የማያግዙ ማለት ነው። ለምሳሌ አንዳንድ የተቸግሮ በመኪናህን ሊዋስ ይፈልጋል። እኛ ሱብሃንአላህ አንድ ሰው እየደወለ ነው በጣም እና ብዙ ጊዜ አንድ ሰው ስትደውሉ ስልክ እኔ ጋ በዚሁ መልእክት እንሰጣችሁ ከዘጋውባችሁ ትንሽ ጊዜ ታገሱኝ ማለት ወይ ስራ ላይ ነኝ ማለት ነው ወይም የመሳሰሉትና ትንሽ ጊዜ ሰጥተን ደግሞ እንደዋወላለንና አሁን መሃል ላይ የሚቋረጠው አስሬ የሆነ አንድ ሰው በቃ በጣም ደጋግሞ እየደወለ ሲሆን ነውና በተቻለ መጠን ኢንሻአላህ ያው ተረድተናል ብዬ አስባለሁኝ። የመጨረሻ መልእክቴ ምንድነው الذين هم يراؤون ويمنعون الماعون የሚለው እንደዚሁ ከ ሲያበድሩን ሲሉን መኪናችን ሊሆን ይችላል፣ እቃ ድስት ስጭኝ ሊሉሽ ይችላሉ፣ ወይም ደግሞ የሆነ አንድ ነገር አቀብለኝና ለጊዜው ተጠቀሚበት ልመልስልህ ይላሉ። ይሄን በምንችልበት ጊዜና በማይከብደን ጊዜ እነዛን ሰዎች ማገዝ አንዱ ከየውመል ቂያማ በማመን ላይ የተመሰረተ ነው ማለት ነው። ስለዚህ በየውመል ቂያማ ያመነ ሰው ምን ያድርግ? የቲሞችን ይንከባከብ፣ ምስኪኖችን ያብላ፣ እንደዚሁም ሰዎች እንዲያበሉ ይገፋፋ፣ ሰላቱን በጊዜው ይስገድ እና በተሰጠው ታይም ሊሚት ይስገድ። እንደዚሁም ደግሞ ለዩልኝታና ለሰው ብሎ አይስራ። መጨረሻም ውሰት አንዳንድ ተውሶ ሰዎች ሲጠይቁት ያንን የሚዋሱትን ነገር ይስጣቸው
እና ያቀብላቸው ይላል ለጎረቤት ለጓደኛ አብሮን ለሚማር ለመሳሰሉት ማለት ነው። እና ኢንሻአላህ የሚቀጥለው ሌላውን ራስ ያልኩትን በነገው ለት ኢንሻአላህ እንማማራለን። ስለዚህ የዛሬው ራሳችን የሚሆነው ሶላታችንን እንዳያመልጠን ጥሩ የሆነ መፍትሄ አላህ Subhanahu Wa Ta'ala የሰጠንን እንጠቀምበት የሚል ነው። እና በተሰጠን ጊዜ ዙሁር አለ እስከ መግሪብ ነው። عصر الله ظهور تايم جمرو اسك عصر اسك مغرب نو مغرب مالا صلاة كأزان كمالتو بفيت بالو هلات ركعام سوس ركعام يمياسقين درجة كالة بزاش ساعة النت اكامو اسالفا اندان ساقد مغرب النعيشة اندزو عيشان ودى مغرب امتتان وين مغرب ودى عيشة وسدان وين دقمو هلات تونم اسك صلاة الفجر بالو تايم كأزان كمالتو بفيت بالو ساعة لاي درس بمن نشلو هنيتا تجانان كان يعني برهاب سميت ببنقلف سميت بمايهون بوتا سوتش بمياشجرون بوتا لاي بمساسلوت بوتا لاي كمنسجد يهن هولو تايم تتقمن اللهن فرتن بدن باسبنبت تايم اسكمتنلت بدن برغا بلن الله قال لباچن لكن انسجدو ان شاء الله بتككل لباچن ودا الله وسدن سراو بنيانا بالله محل نو انجي چاوتاو በእንዲ ሰግዷል በቃ አከለኮ ሰዓት ጣባይለው ምናምን ይባላል አንዳንድ እንደዚህ ሰዓት ይሰግዳል ነይ ስገጂ በዚህ ሰዓት ምናምን መጨናነቅ እንደዛ በተለይ ቤት ውስጥ ለሚሰግዱ ህቶቻችን ማለት እኔ ይሄን ርዕስ እንዳነሳ ካስገደደኝ ነገር አንዱ ምንድነው አንዲት እህታችን የሆነ ህፃን ልጅ يعني የራሷን ልጅ ማለት ነው የማይሆን ቦታ አስቀምጣ ለሰራ ሄደች እንደዛው አንድ እህት እንደዛው ለሰላት ሄደች ለሰላት በላ ይሄ ሰላቱ ጊዜ አለው የማይሆን ቦታ ላይ ግን አስቀምጣው ልጁ ለሞት ተዳረገ አላህ ይጠብቀን ወንድሞቼ እህቶች ስለዚህ ልቧ የት ነው የሚሆነው እቺ ልጅ እንዴት ነው የምትሆነው አሁን ለሰላት ያላት ሳቋ ምንድነው የሚሆነው ከዚህ በኋላ እና እንዲህ አይነት ይሄ እንደ ምሳሌ ነው መሰጣችሁ ኢንሻአላህ ግን በጣም ብዙ ሌሎችም ነገሮች ይከሰታሉና ራሳችንን አረጋግተን ሶላት የሚባለው ነገር አላህ Subhanahu Wa Ta'ala የሰጠውን ጊዜ ተጠቅመን በምንችለው ሁኔታ ኢንሻአላህ ራሳችንን ጠብቀን አላህንም እየፈራን እንስገደው ወሰለ اللهم على سيدنا محمد وعلى اله وصحبه وسلم والسلام عليكم ورحمه الله وبركاته